እንዴት ዋላችሁ? እንዴት አመሻችሁ? ሁዲያን ባዲጂታል ተመልካቾቻችን የረቡዕ ናሲ 19/2013 ለተይ 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን በአሸባሪነት ከተፈረጀው ህውሃት ጋር ግንኙነት እንዳላቸው የተጠረጠሩ ከ1600 በላይ ሰዎች መያዙን ፖሊስ አስታውቋል። ፖሊስ ሌሎች ድርጅቶችንም ማሸጉን ገልጿል። በጉዳዩ ላይ ዝርዝር አለን። በምሥራቅ ወለጋ በተፈጸመ ጥቃት በርካታ ሰዎች መገደላቸውም ተነግሯል። የአካባቢው አስተዳዳሪ ለጥቃቱ አንድ ቡድንን ተጠያቂ አድርገዋል። የህዳሴ ግድብን ሁለተኛ ዙር ሙሌት ለማደናቀፍ በርካታ ሺህ ኮምፒውተሮች ላይ ሳይበር ጥቃት መፈጸሙን ኢንሳ አስታውቋል። ኢሰመኮ ወደ አማራ ክልል የግጭት መርማሪ ቡድን ልልክ ነው ማለቱም ተሰምቷል። ለህወሓት ቡድን ሲሰሩ ነበሩ በተባሉ የሰራዊት አባላት ላይ የጥፋተኝነት ውሳኔ ተሰጥቷል። አንድ ወለድ አልባ ባንክ ለመመስረት የሚያስችለውን የተከፈለ ካፒታል ማሰባሰብ መቻሉንም አስታውቋል። ሌሎች ዜናዎችን ጀምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በአሸባሪነት ከተፈረጀው ህውሃት ጋር ግንኙነት እንዳላቸው የተጠረጠሩ ከ1600 በላይ ሰዎች መያዛቸው ተገለጸ። መንግስት አሸባሪ ብሎ ከፈረጀው ህውሃት ጋር ግንኙነት አላቸው ተብሎ የተጠረጠሩ 1642 ሰዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ጄኔራል ዘላለም መንግስቴ እንደገለጹት ከህውሃት ጋር ግንኙነት እንዳላቸው የተጠረጠሩ ሰዎችን በማደን በቁጥጥር ስር እንዲውሉ እየተደረጉ ናቸው። እስካሁን ድረስ በተካሄደው የተቀናጀ ምርመራ ከህወሓት ጋር ግንኙነት አላቸው ተብሎ የተጠረጠሩ 1642 ሰዎች በተለያዩ አካባቢዎች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ አስታውቀዋል። ከተጠረጠሩት ሰዎች በተጨማሪ ለህወሓት ቡድን ህገወጥ ተልእኮ መጠቀሚያ ናቸው ተብሎ የተጠረጠሩ የንግድ ድርጅቶች ተዘግተው ምርመራ በመካሄድ ላይ እንደሆነም ገልጸዋል። ለህወሓት ቡድን መጠቀሚያ የነበሩ ሆቴሎች፣ ህንፃዎች፣ መጋዘኖች፣ የኢንቨስትመንት እርሻዎች፣ ፋብሪካዎችና ሪል ስቴቶችን ጨምሮ 1616 ያህል የንግድ ድርጅቶች እንዲዘጉ መደረጉንም ጠቅሰዋል። ፖሊስ ባከናወነው ስራ ከ58 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉም፣ በተጨማሪም 93 የባንክ ሂሳቦች እንዳይንቀሳቀሱ በማሳገድ የባንክ ሂሳቦቹ ምን ያህል ገንዘብ እንደያዙ በማጣራት ላይ እንደሚገኝም ተገልጿል። በቀጣይም ከህወሓት ጋር ግንኙነት ያላቸውና ተልዕኮ ተቀብለው የሚንቀሳቀሱ አካላትን ለማደን የተቀናጀ የምርመራ ስራና ክትትል የሚደረግ መሆኑን የገለጹት ኃላፊው፣ ለዚህም ተግባር አገር አቀፍ የሆነ የፖሊስ ምርመራ የጋራ ግብረ ኃይል እንዲቋቋም መደረጉን ተናግረዋል። ግብረ ኃይሉ በኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ቢሮ የሚመራ እንደሆነ ሁሉንም ክልሎች ከሌሎች አጎራባች ክልሎች ከሚገኙ የወንጀል ምርመራ ዘርፎች ጋር በአንድነት ያጣመረ መሆኑ ተገልጿል። ግብረ ኃይሉ በፌዴራል ፖሊስ ወንጀል ምርመራ ቢሮ እንደሚመራና በአገሪቱ የተለያዩ አካባቢዎች ህወሓት ያሰማራቸውን ሽብርተኞች በመያዝ ለህግ ከማቅረብ ባሻገር በተደራጁ ወንጀሎችና በሌሎች የህግ ጥሰቶች ላይ የሚሳተፉ አካላትን በመቆጣጠር የህግ የበላይነት የሰፈነባትን አገር ለማስቀጠል ከፍተኛ ፋይዳ እንደሚኖረው ተገልጿል። በምሥራቅ ወለጋ በተፈጸመ ጥቃት በርካታ ሰዎች መገደላቸው ተነገረ። በኦሮሚያ ክልል ምሥራቅ ወለጋ ዞን ኪራም ወረዳ ከዛሬ ሳምንት ነሐሴ 12 ጀምሮ በታጣቂዎች ተፈጽመዋል በተባለ ጥቃትና ግጭት በርካታ ሰዎች መገደላቸውን ከጥቃቱ የተረፉ ነዋሪዎችና የዞኑ አስተዳዳሪ ነግረውኛል ሲል ቢቢሲ አስነብበዋል። ጥቃቱ የደረሰው በስፍራው የነበረው የኦሮሚያ ልዩ ኃይል ከስፍራው መውጣቱን ተከትሎ መሆኑን ነዋሪዎቹ ተናግረዋል የተባለው። የምሥራቅ ወለጋ ዞን አስተዳዳሪ አቶ አለማየሁ ተስፋ በበኩላቸው ከአምስት ቀናት በፊት በአካባቢው ግጭት እንደነበር አረጋግጠው ጉዳት የደረሰው የጁንታው ተላላኪ በሆነው ሽፍታው ሸኔና በታጠቁ አማራዎች ምክንያት ነው ማለታቸው ተመላክቷል። ጨምረውም ጥቃቱን በዋናነት የሸኔ ሽፍታዎችና የጁንታው ተላላኪዎች ናቸው በኦሮሞና በአማራ ሕዝብ ላይ ተኩስ በመክፈት የፈጸሙት። ታጥቀው የሚንቀሳቀሱ የአማራ ታጣቂዎችም አሉ። አሁን ግጭቱ ቆሟል ብለዋል። አቶ አለማየሁ በአሁኑ ወቅት የጸጥታ አካላት ገብተው እርምጃ እየወሰዱና ሕዝቡን እያረጋጉ ነው። እስካሁን ድረስ በግጭቱ የሞተውና የተጎዳው ሰው ቁጥር እየተጣራ ነው። ውጤቱ ሲደርስና እናሳውቃለን ሲሉም ተናግረዋል። አስተዳዳሪው በስፍራው ይንቀሳቀሳሉ ያሏቸው ሽፍታው ሸኔና የአማራ ታጣቂዎች የተባሉት ቡድኖች የተኩስ ልውውጥ ማድረጋቸውን ተናግረው እነዚህ ሁለት ቡድኖች እርስ በርሳቸው ተታኩሰዋል፣ ህዝብም ላይ ተኩሰዋል ብለዋል። የሁለቱ ቡድኖች ዓላማ ለብዙ ዓመታት አብሮ በሰላም የኖረን ብሔር ማጋጨት ነው ያሉት አቶ አለማየሁ በግጭቱ የሰዎች ህይወት ማለፉንና በርካታ ሰዎች ከቀያቸው መፈናቀላቸውን አረጋግጠዋል። በጥቃቱ የተጎዱ ሰዎችን ቁጥር በተመለከተ ከተለያዩ ወገኖች መጠኑ የተለያየ አሃዝ መገኘቱን እንዲሁም በንብረት
በኩል ቤቶች መቃጠላቸውና በሺዎች የሚቆጠሩ ሰዎች ደግሞ ከጥቃቱ ሸሽተው ቤት ንብረታቸውን ትተው ወደ አቅራቢያ አካባቢዎች መሄዳቸውን ዘገባው አመላክቷል። መንግስት ሸኔ የሚለውና በሽብርተኝነት የተፈረጀው እንዲሁም በቅርቡ ከሌላኛው በሽብር የተፈረጀው ህወሓት ጋር ጥምረት መፍጠሩን ያሳወቀው ራሱን የኦሮሞ ነጻነት ጦር የሚለው ቡድን አሁን ጥቃት በተፈጸመበት አካባቢ ታጣቂዎቹ ከዚህ በፊት ጥቃት መፈጸማቸው መነገሩ አይዘነጋም። የዳሴ ግድብን ሁለተኛ ዙር ሙሌት ለማደናቀፍ በ37000 ኮምፒውተሮች ላይ ተነጣጥሮ የነበረ የሳይበር ጥቃት ማክሸፍ እንደተቻለ ይንሳሳውቀ የታላቁ የኢትዮጵያ ዳሴ ግድብ ሁለተኛ ዙር የውሃ ሙሌትን ለማደናቀፍ በ37000 ኮምፒውተሮች ላይ ተነጣጥሮ የነበረ የሳይበር ጥቃትን ቀድሞ ማክሸፍ መቻሉን የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ ዋና ዳይሬክተር ዶክተር ሹመቴ ግዛው አስታውቋል። ዶክተር ሹመቴ ግዛው ታላቁ የኢትዮጵያ ዳሴ ግድብ ታላቅ አገራዊ ፕሮጀክት መሆኑን ጠቅሰው በግድቡ የተለያዩ ሀገራት የተለያዩ ፍላጎት ስላላቸው በቀጥታና በተዘዋዋሪ ሙከራዎችን ያደርጉ ነበር ብለዋል። በዚህም ውስጥ ሌሎች ተቋማትን ኢላማ አድርጎ የህዳሴ ግድብን ሁለተኛ ዙር ውሃ እንዳይሞላ ሲደረግ የነበረ ሙከራን ለአብነት አንስተዋል። በተለይም ሳይበር ሆረስ ግሩፕ በ2012 የመጀመሪያ ዙር የውሃ ሙሌት ላይ እንዲሁም በ2013 ሁለተኛው ዙር የውሃ ሙሌት ወቅት በኢትዮጵያ ውስጥ የሚገኙ ኮምፒውተሮችን በመለየት ጥቃት ለማድረስ ሙከራዎችን ሲያደርግ እንደነበር ጠቅሰዋል። ይህ ቡድን በኢትዮጵያ ሲስተም ውስጥ የነበሩ ከ37000 በላይ ኮምፒውተሮችን ለማጥቃት ተዘጋጅቶ እንደነበርና የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንቴሊጀንስ ቡድን ቀድሞ ማስጣሉንም ጠቅሰዋል። ኢትዮጵያ የህዳሴ ግድብን ጨምሮ ለሌሎች የሜጋ ፕሮጀክቷ ልዩ ትኩረት በመስጠት ክትትልና ቁጥጥር እንደምታደርግም ዶክተር ሹመቴ ያክለው ማስታወቃቸውን የዘገበው አላይን ሚዲያ ነው። ኢሰመኮ ወደ አማራ ክልል የግጭት መርማሪ ቡድን ሊልክ መሆኑን አሳወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአሳሳቢ ሁኔታ እየተስፋፋ ነው ካለው የትግራይ ጦርነት ጋር በተገናኘ የተፈጸመ ከባድ መሳሪያ ጥቃት፣ መድረስ፣ ግድያ፣ ዘረፋና መፈናቀልን በተመለከተ ምርመራ ለማካሄድ ወደ አማራ ክልል መርማሪ ቡድን ሊልክ መሆኑን አሳውቋል። ኮሚሽኑ ነሐሴ 13 2013 በአማራ ክልል ጎንደር ደብረ ታቦር ከተማ በህወሓት ታጣቂዎች እንደተፈጸመ በተነገረ የከባድ መሳሪያ ድብደባ የአንድ ቤተሰብ አባል የሆኑ 5 ሰዎች መገደላቸውን አረጋግጫለሁ ብለዋል። በተጨማሪም በሟቾቹ ግቢ ተከራይተው ይኖሩ የነበሩ 2 ሰዎች ላይ ጉዳት እንደደረሰባቸውም ገልጿል። በመስፋፋትና በመባባስ ላይ የሚገኘው ግጭት በሲቪል ዜጎች ላይ ከፍተኛ ጉዳትና ሰብአዊ ቀውስን በማስከተል ላይ ነው ያለው ኮሚሽኑ በግጭቱ የሚሳተፉ ሁሉም አካላት ሲቪል ሰዎችን ኢላማ እንዳያደርጉ አሳስቧል። ለህወሓት ቡድን ሲሰሩ ነበሩ በተባሉ የሠራዊቱ አባላት ላይ የጥፋተኝነት ውሳኔ ተሰጠ። የደቡብ ዞን ወታደራዊ ፍርድ ቤት የዙ የሠራዊቱ አባላት ሆነው በህዝብ ተወካዮች ምክር ቤት በአሸባሪነት ለተፈረጀው ህወሓት ቡድን ሲሰሩ ነበሩ ባላቸው የሠራዊቱ አባላት ላይ የጥፋተኝነት ውሳኔ መስጠቱ ተገልጿል። የሠራዊቱ አባላቱ የሠራዊቱን አጠቃላይ እንቅስቃሴዎችን አደጋ ላይ የሚጥሉና የትግራይ ልዩ ኃይልን የሚያጠናክሩ ተግባራትን ሲያከናውኑ መቆየታቸው በችሎቱ ላይ መነሳቱ ታውቋል። በተለይም የሠራዊቱን ልዩ ልዩ ሚስጥራዊ ሰነዶች ለትግራይ ልዩ ኃይል አሳልፎ በመስጠት የሠራዊቱ ልዩ ልዩ ትጥቆች የሚጠበቅባቸውን አገልግሎት እንዳይሰጡ ሚስጥራዊ ቡድን በማደራጀትና መሳሪያዎቹን በማበላሸት ስራ ላይ ተሰማርተው እንደነበር በችሎቱ ተገልጿል። ወታደራዊ ፍርድ ቤቱ ተከሳሾቹ በቀረቡባቸው ክሶች ላይ በትክክል መከላከል ያልቻሉ በመሆኑ ጥፋተኛ ናቸው ማለቱ የተገለጸ ሲሆን የቅጣት ውሳኔ ለመስጠት ተለዋጭ ቀጠሮ መስጠቱንም የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል። ራሚስ ባንክ ለመመስረት የሚያስችለውን የተከፈለ ካፒታል ማሰባሰብ መቻሉን አስታወቀ። ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት ለመስጠት የሚያስችል ባንክ ለማቋቋም በመንቀሳቀስ ላይ ከሚገኙት ባንኮች ውስጥ በምስረታ ላይ የሚገኘው ራሚስ ባንክ ባንኩን ለመመስረት የሚያስችለውን የተከፈለ የ500 ሚሊዮን ብር ካፒታል ማሰባሰቡን ገልጿል። ሪፖርተር የባንኩን አደራጆች ጠቅሶ እንደዘገበው ራሚስ ባንክ በተፈቀደ 2 ቢሊዮን ብር ካፒታል ለማቋቋም ወደ አክሲዮን ሽያጭ የገባ ሲሆን ባንክ ሲመሰረት የሚያስፈልገውን የ500 ሚሊዮን ብር ካፒታል ባለፈው ሳምንት አጋማሽ ላይ ማሟላት በመቻሉ ወደ ባንክ ምስረታው ሂደት ይገባል ተብሎ ተጠብቋል። ባንኩ የ500 ሚሊዮን ብር የተከፈለ ካፒታል ማሟላቱን አስመልክቶ በቀጣይ 2 ሳምንታት ለብሔራዊ ባንክ አስታውቆ ምስረታውን እውን ያደርጋል ተብሎ ይጠበቃል። ራሚስ ባንክ ባንኩን ለማቋቋም የሚጠበቅበትን የ500 ሚሊዮን ብር ካፒታል ማሟላቱን ከማረጋገጡ በፊት በተመሳሳይ ሙሉ በሙሉ ከወለድ ነጻ ባንክ ለመመስረት የአክሲዮን ሽያጩን ሲያካሄድ ከነበረው ዛድ ባንክ ጋር ለመዋሃድ የሚያስ
የሚያስችለውን ስምምነት ለመፈራረም በዝግጅት ላይ ነበር። ደራሚስ ባንክ አደራጆች ባንካቸው ራሱን ችሎ ባንክ ለማቋቋም የሚያስችለውን ካፒታል ቢያሟላም ከዛድ ባንክ ጋር ለመዋሃድ የተደረሰው ስምምነት የሚቀጥል ሲሆን በቅርቡ የመግባቢያ ሰነድ ለመፈራረም በዝግጅት ላይ ይገኛል። ዛድ ባንክ ከወለድ ነጻ የባንክ አገልግሎት የሚሰጥ ራሱን የቻለ ባንክ ለማቋቋም ወደ አክሲዮን ሽያጭ ውስጥ ከገቡት 6 ባንኮች መካከል አንዱ ሲሆን እስካሁን ባካሄደው የአክሲዮን ሽያጭ ከ70 ሚሊዮን ብር በላይ ካፒታል አሰባስቦ እንደነበር ለማወቅ ተችሏል። የኢትዮጵያ ብሔራዊ ባንክ አክሲዮን በመሸጥ ላይ የነበሩ ባንኮች በ500 ሚሊዮን ብር የተከፈለ ካፒታል ባንክ መመስረት እንዲችሉ የተሰጣቸው የጊዜ ገደብ በመጠናቀቅ ላይ በመሆኑ ባንኮች በአክሲዮን ሽያጭ የሰበሰቡትን ካፒታል በማቀላቀል የሚፈለገውን የ500 ሚሊዮን ብር ካፒታል አሟልተው ወደ ስራ ለመግባት ተስማምተው እንደነበር ለማወቅ ተችሏል። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት ለመስጠት የሚያስችል ባንክ ለማቋቋም በምስረታ ላይ ከቆዩት ባንኮች ውስጥ ወደ ስራ የገባው ዘምዘም ባንክ ነው። ከወለድ ነጻ ባንክ ለማቋቋም የሚያስችለውን የተከፈለ ካፒታል በማሟላት ወደ ስራ ለመግባት በዝግጅት ላይ ያለው ሌላው ባንክ ደግሞ ሂጅራ ባንክ መሆኑም ይታወቃል። ሙሉ ለሙሉ ከወለድ ነጻ ባንክ አገልግሎት የሚሰጥ ባንክ ለማቋቋም የሚፈቅደው ህግ ከመውጣቱ ቀደም ብሎ ባንኮች ከወለድ ነጻ የባንክ አገልግሎት በመስኮት ደረጃ እንዲሰጡ በተፈቀደው መሰረት እስካሁን ወደ 11 ባንኮች አገልግሎቱን በመስጠት ላይ ናቸው። ይህ በመስኮት ደረጃ የሚሰጠው አገልግሎት ከተጀመረ ወዲህ እነዚህ ባንኮች ከወለድ ነጻ የባንክ አገልግሎት ያሰባሰቡት የተቀማጭ ገንዘብ ከ100 ቢሊዮን ብር በላይ ደርሷል። ከዚህ ውስጥ የኢትዮጵያ ንግድ ባንክ ብቻ ከወለድ ነጻ ያሰባሰበው የተቀማጭ ገንዘብ መጠን በ2013 ሂሳብ ዓመት መጨረሻ ላይ ከ64 ቢሊዮን ብር በላይ መድረሱንም ዘገባው አመልክቷል። ሲአይኤና ታሊባን በሚስጥር መወያየታቸው ተዘገበ። የአሜሪካዊ ስለላ ድርጅት ሲአይኤ ዋና ኃላፊ በሚስጥር ከታሊባን መሪ ሰኞ ዕለት ካቡል ውስጥ መገናኘታቸውን አንዳንድ ምንጮች ለአሜሪካ መገናኛ ብዙሃን መናገራቸው ተገልጿል። ሆኖም በዊሊያም በርንስና ሙላህ ባርዳር መካከል ውይይት ስለመደረጉ የሚያረጋግጥ ነገር ከሁለቱም በኩል እስካሁን አልተነገረም። ኒውዮርክ ታይምስ፣ ዘ ዋሽንግተን ፖስት፣ አሶሺየትድ ፕሬስ እና ኤንፒአር ያሉ የአሜሪካ የዜና ወኪሎች ከአንዳንድ ምንጮች ሰማን እንዳሉት ሲአይኤ እና ታሊባን በሚስጥር ተገናኝተዋል የተባለ ቢሆንም እስካሁን ድረስ በጣም ትንሽ መረጃ ነው በጉዳዩ ላይ ወጣው። ይህ ዜና መረጋገጥ የሚችል ከሆነ ታሊባን በዓለም አቀፉ ማህበረሰብ እውቅና ያለውን የአፍጋኒስታን መንግስት መሸሽ ተከትሎ አገሪቱን ከተቆጣጠረ ወዲህ አሜሪካና ታሊባን ያደረጉት የመጀመሪያው ግንኙነት ይሆናል ሲል ቢቢሲ ዘግቧል። በአሁኑ ወቅት እስከ 5800 የሚደርሱ የአሜሪካ ወታደሮች በካቡል ዓለም አቀፍ አውሮፕላን ማረፊያ በሺዎች የሚቆጠሩ የውጭ ዜጎችንና አገሪቱን ለመልቀቅ የሚፈልጉ አፍጋኒስታናውያንን ጥበቃ እያደረጉላቸው ይገኛል። ዋሽንግተን ፖስት በሁለቱ ወገኖች መካከል የተደረገው ውይይት ምናልባት የአሜሪካ ወታደሮችን በአውሮፕላን ከሀገር የሚያስወጧቸው ዜጎቻቸውን በተመለከተ ስላለው ቀነ ገደብ ዙሪያ ሊሆን እንደሚችል ዘግቧል። ከዚህ በተጨማሪ ትላንት ማክሰኞ ታሊባን ከዚህ በኋላ ማንኛውም አፍጋኒስታናዊ አገሪቱን ለቆ መውጣት እንደማይችል ያስታወቀ ሲሆን አሜሪካ ወታደሮቿን ለማስወጣት ያስቀመጠችው ቀነ ገደብም እንደማይቀየር ገልጿል። የታሊባኑ መሪ ሙላህ ባርዳር በአውሮፓውያኑ 1949 ታሊባንን ከመሰረቱት 4 ሰዎች መካከል አንደኛው ናቸው። በ2010 ደግሞ በአሜሪካና ፓኪስታን ጥምረት በተካሄደ ወታደራዊ ዘመቻ በቁጥጥር ስር ውለው ለ8 ዓመታት በእስር አሳልፈዋል። ከ2019 ጀምሮ ሙላህ ባርዳር ኳታር የሚገኙ የታሊባን ፖለቲካዊ ዋና መስሪያ ቤት ውስጥ ኃላፊ ነበሩ። የካቲት 2020 ላይ ደግሞ ዶሃ ውስጥ የአሜሪካና የኔቶ ወታደሮች ለቀው እንዲወጡ ስምምነት ፈርመዋል። ሰውየው ለመጀመሪያ ጊዜ ከአሜሪካ ጋር መነጋገር የቻሉ የታሊባን መሪ ሲሆኑ 2020 ላይ በወቅቱ የአሜሪካ ፕሬዝዳንት ከነበሩት ዶናልድ ትራምፕ ጋር በስልክ ውይይት አድርገዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ26 ሳንቲም ተገዝቶ በ46 ብር ከ17 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ13 ሳንቲም ሲገዛ በ54 ብር ከ19 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ59 ብር ከ29 ሳንቲም ተገዝቶ በ60 ብር ከ46 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ15 መሸጫው ደግሞ 11 ብር ከ37 ሳንቲም ነበር። የሳውዲ ሪያል 10 ብር ከ92 ሳንቲም ተገዝቶ በ11 ብር ከ14 ሳንቲም ተሽጧል። የኩዌት ዲናር መግዣው 143 ብር ከ3 ሳንቲም መሸጫው ደግሞ 145 ብር ከ86 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አካትትም የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።